ቅዳሜ ዕለት በሐዋሳ ከተማ ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተዘጋጀው የእራት ግብዣ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የሰላም ዋጋ ላልገባቸው ላሏቸው አካላት መልእክት አስተላልፈዋል። ኢትዮጵያ ውስጥ አሁንም ሰዎች እንደሚሞቱ በሰላም ወጥተው መግባት እንደሚሳናቸውም ጠቅሰዋል። ይህንን ድርጊት ይፈጽማሉ ያሏቸውንም አካላት ለመጨረሻ ጊዜ ያሉትን ጥሪ አቀርበዋል። በኢትዮጵያ የፖለቲካ ጉዳይ ላይ በንቃት የሚሳተፉ 3 ሰዎችን በጠቅላይ ሚኒስትሩ አስተያየት ላይ ሐሳባቸውን ሊሰጡ ጋብዘን ነበር። የታሪክ መምህሩ አቶ አበባው አያሌው ከአዲስ አበባ ዩኒቨርሲቲ፣ የህግ መምህሩ አቶ ሙልጌታ አረጋዊ ከአዲስ አበባ ዩኒቨርሲቲ እንዲሁም የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ አቶ ጃዋር መሐመድ ከዩናይትድ ስቴትስ ትላንት ባቀረብነው የመጀመሪያው ክፍል አስተያየታቸው በሀገሪቱ ውስጥ የሚፈጠሩ ችግሮችን ዳሰው ጠቅላይ ሚኒስትሩ ያነሷቸው ችግሮች ልክ ነው በሀገሪቱ ውስጥ አሁንም አሉ ብለው ነበር። ጠቅላይ ሚኒስትሩ እነዚህን ችግሮች ለማስወገድ ማድረግ ይገባቸዋል የሚሉትን አስተያየት ደግሞ በዛሬው ክፍል ይዣለሁ። አቶ ጃዋር መሐመድ ይህን ሐሳባቸውን ከሚሰጡበት ይጀምራል የዛሬው ውይይት። ዛቻው ብዙ የሚያዋጣ አይመስለኝም። ከዚህ በፊትም ስለሆነ የነበረው ነገር አለ። የጠመንጃ አገዛዝ በጎዳናዎች ላይ በወጣቱ ተሸንፏል። በመንግስት ደረጃ በጠቅላይ ሚኒስትሩ ተቀባይነት አጥቷል። ይህ ከሆነ በፍጥነት ወደ ዲሞክራሲያዊ ህግጋት ሀገሪቷ ልትሸጋገር ይገባል። ጥሩ ጥሩ ስራ ሰርተ የፖለቲካ ምህዳሩን ሰፋ አድርገውታል። ሚዲያዎችን ፈቅደዋል። በሽብር የተፈረጁ ድርጅቶች ያተነስቶላቸዋል። ግን ወደፊት ዲሞክራሲያዊ ስርዓት ለመተካት የሚፈለግ ከሆነ ትልቁ ስራ አልተሰራም። ምርጫ መቼ ነው የሚካሄደው? በምን አይነት ህግጋት ነው የሚካሄደው? በምን አይነት ስርዓት ነው የሚካሄደው የሚለውን እስከዛሬ ጠቅላይ ሚኒስትሩ ምርጫ የሚለውን ቃል ራሱ ሲናገር አልሰማሁትም። ከአምባገነናዊ ስርዓት ወጥተሽ ወደ ዲሞክራሲያዊ ስርዓት ማትሄጂ ከሆነ ያለው ምርጫ ሁለት፣ አንደኛ አሁን የተጀመረው ስርዓት ጥበኝነትና ብጥብጥ እየተስፋፋ ይሄዳል። ሁለተኛ ጠቅላይ ሚኒስትሩ ያሳዩት ነገር ይመጣል። ምንድነው ይሄ? ህግን ከማፈን ይልቅ በጉልበት የሚበጠብጡ ሰዎች ወደ መጨቀፍለቅ ይኬዳል። በአንድ ሁለት ሲባል ወደ አምባገነን ስርዓት የሚካሄድበት ሁኔታ ይፈጠራል። እዚህ ጋር ልጀምር። ጠቅላይ ሚኒስትሩ እኮ ሲሪየስ ከሆነ በዚህ ጉዳይ ላይ አንደኛ ከተቃዋሚዎች ጋር ቁጭ ብሎ መደራደር አለበት። ሁለተኛ ለምሳሌ በኦሮሚያና በሶማሌ ክልል እየተደረገ ያለውን ነገር ማን ያደረገ እንደሆነ ሁሉም ሰው ያውቃል። የጠቅላይ ሚኒስትሩ ኮንሰርን እና ሀሳባቸው ይገባኛል። ሀገር ሰላም የማስከበር ግዴታም እንዳለባቸው ይገባኛል። ግን ኢትዮጵያ አሁን ባለችበት ደረጃ ማንኛውም ኃይል ሊያረጋጋት አይችልም። ማንኛውም ኃይል ወታደራዊ ጣልቃ ገብነት ሊያረጋጋት አይችልም። ኢንፋክት የተረጋጋ ወታደራዊና የደህንነት ተቋም የለንም። አሁን የኢትዮጵያ ችግር ትላንትናም ዛሬም ስለው የነበረውና ሲመክረው የነበረው የኢትዮጵያ ችግር የፖለቲካዊ ችግር ነው። ፖለቲካዊ መፍትሄ እንጂ የሴኩሪቲ መፍትሄ አያስፈልግም። መፍትሄው ሀገሪቷን በፍጥነት ወደ ዲሞክራሲ ማሸጋገር ነው። ይህን ለማድረግ ደግም የምመክረው ጠቅላይ ሚኒስትሩና ገዢው ፓርቲ ከተቃዋሚ ጋር ቁጭ ብለው በምን አይነት ምርጫ፣ በምን አይነት ሂደት፣ በምን አይነት ምርጫ ቦርድ ሀገሪቷን ወደ አዲስ መንግስት እናሸጋግራለን ማለቱ ነው ሀገር የሚያረጋጋው እንጂ ወደ ቡጢና ወደ ጠመንጃ ከተመለስን አሁንም ሀገር ወደ ማፍረስና ደም መፋሰስ ነው የምንሄደው። ታቸውም እንዳረጋገጡት ሰዎች አሁንም እየሞቱ ነው፣ ግጭቶች አሉ እያሉ ነው። እኛም በሪፖርታችን ስንሰራ ቆይተናል። አርብ ዕለት ለምሳሌ ጭናክሰን ውስጥ በሶማሌ ክልልና በኦሮሚያ ክልል ውስጥ ሰዎች መሞታቸውን ስንዘግብ ነበርና በእንደሱ ማምጣት ይቻላል ወይ? የሚፈልገውን ለውጥ ማስቆም ይቻላል ወይ? የሚቻል ይመስለኛል። በአንድ በኩል ይሄ ግጭት ከምንድን ነው የሚመነጨው? መጀመሪያ ይህን መጠየቅ አለብን። ይሄ ግጭት የሚመነጨው አንደኛ ስርዓት አልነበረንም። ምንም አይነት ስርዓት አልነበረንም። ሀገሪቱ ስትገዛ የነበረው በተጻፈ ስርዓት በህገ መንግስቱ በጸደቀው መሰረት ሳይሆን ባልተጻፈ ህግ ነው ስትመራ የነበረው። ሁለተኛ እያንዳንዱ ክልል የፖሊስ ኃይል አለው፣ የልዩ ፖሊስ ኃይል ማለት ነው። ያንን ያዛል። ስለዚህ በኦሮሚያና አሁን በሶማሌ ክልል ላይ የሚከሰተው ምንድን ነው? አንደኛ በመከላከያ ኃይሉ የሚታገዝ ነው፣ የሶማሌ ክልል ልዩ ኃይል የሚባለው ማለት ነው። ሁለተኛ የኦሮሚያን ስንወስደው ደግሞ አንደኛ ህዝቡ አልታጠቀም፣ መሳሪያው ተገፏል። ሁለተኛ ደግሞ ለሰላም የቆመ ነው። ስለዚህ ይሄ እስከሆነ ድረስ ጠቅላይ ሚኒስትሩ ማድረግ ያለባቸው ምንድን ነው? አንደኛ ትልቁ ነገር ያልተጻፈ ስርዓት አገሪቱን እየገዛ ስለሆነ ያን ያልተጻፈ ስርዓት በተጻፈው መሰረት ያስተዳድሩልን። ሁለተኛ ማስፈራሪያም አይደለም ዛቻም አይደለም የሰጡት። ዛቻ ሳይሆን የሰጡት ምንድን ነው? አይ እርምጃ መውሰድ አለባቸው። እርምጃ ደግሞ ከወሰዱ በተሰጣቸው ስልጣን ማለት ነው፣ በጠቅላይ ሚኒስትርነታቸው መሰረት ያንን እርምጃ መውሰድ አለባቸው። ዛቻም አይደለም፣ አለበለዚያ አገሪቱ ምስቅልቅል ውስጥ ትገባለች። አቶ አበባው በጣም አመሰግናለሁ። አቶ ሙልጌታ ምን መደረግ አለበት? ጠቅላይ ሚኒስትሩ ምንድነው ማድረግ ያለባቸው? ከዚህ ንግግራቸው ባሻገር የሚለው ላይ አስተያየት ይስጡልን። የህግ ባለሙያም ስለሆነ ጃር ያለው ላይ እስማማለሁ።
እነዚያው እንዳለው ነው መሆን ያለበት። ባጭሩ ምንድነው መደረግ ያለበት? አሁን ጠቅላይ ሚኒስትር አብይ ያሮጌ መንግስት መሪ ናቸው። አሁንም መንግስታቸው አሮጌ ነው፣ ያረግ ነው። አሁን ኢህአዴግ እንደነበረው ቀጥሎ እሳቸው የሚፈልጉት አይነት ለውጥ መምጣት የሚችል አይመስለኝም። ሶ ከባድ ችግር ነው የሚጠብቃቸው፣ ወይም ከባድ ኃላፊነት የሚጠብቃቸው አይመስለኝም። ጠቅላላ ስርዓቱን ሪፎርም የማድረግ የመቀየር ወይም የማስተካከል ስራ ይጠብቃቸዋል። ለምሳሌ ቅድም እንደነካሁት በህግ የሚገዛ ፖሊስ ከሌለሽ፣ በህግ የሚገዛ ፍርድ ቤት ከሌለሽ፣ በህግ የሚገዛ መርማሪ ከሌለ፣ አቃቢ ህግ ከሌለ እንዴት ነው ሰዎች መብት የሚጠበቀው? ልክ እንደተባለው ሀገሪቱ ለኢትዮጵያ የተለያዩ የፖለቲካ ኃይሎች በሚያቀርቧቸው ጥያቄዎች እና ትግሎች በጣም የተወጠረች ሀገር ናት እና እነዚህ ልዩነቶች በህጋዊ መንገድ ማስተናገድ የምትችልበት አግባብ ካልፈጠርሽ እንዴት ነው ወደፊት የምትሄጂው? ሰው ጠቅላይ ሚኒስትሩ እኔ ከጠቅላይ ሚኒስትሩ ያደርጋሉ ብዬ የምጠብቀው ምንድን ነው? ሰው ኮንፊዥን ውስጥ ነው ያለው ይመስለኛል። የኢትዮጵያ ህዝብ በተለይ በጣም ማሰብ የሚችል ሰው ጠቅላይ ሚኒስትር አብይ የት ነው መሄድ የሚፈልጉት? እስካሁን በግልጽ አልነገሩንም እና የሆነ ጠቅለል ያለ ሮድ ማፕ ይሰጡ። እንዳልኩት አሮጌው መንግስት በአዲስ መንግስት የመተካት ስራ አዳዲስ ተቋሞችን ልክ ጀዋር እንዳለው ዴሞክራቲክ ተቋሞችን ለመፍጠር ቢጀምሩት ጥሩ ነው ብዬ አስባለሁ። እሺ አቶ አበባው የምጨምረው ነገር አለ እያሉ ነው ይቀጥሉ። እኔ ምልሽ ምን መሰለሽ፣ እስካሁን ድረስ አገሪቱ በስርዓት አይደለም የምትገዛው። ስርዓት የሌለበት ሁሉም ደግሞ ስርዓቱን በጠበቀ መንገድ አንደኛ ህግ አስፈጻሚው ራሱ የፓርቲ አባል ነው፣ ሁለተኛ ደግሞ ህግን ያወጣል የምትይው የፓርቲ አባል ነው። እንዳለ ስርዓት የሌለባት ሀገር ነው ያለ እኮ። አሁን አስቸጋሪ የሆነው ምንድን ነው? በድሮው በዛው የተቀዳው ካድሬ ከላይ እስከታች ተሰማርቷል። እነዛን ለመመለስ ነው የሚፈልጉት የተወሰኑ ሰዎች ማለት ነው። ስለዚህ አሁን እነዛን ድሮ እንደሚቀነቀነው ዲሞክራቲክ ሴንትራሊዝም የምንወስነው ይሄን ነው፣ አንድ ስልጣን የተሰጠው ጠቅላይ ሚኒስትር እዚህ ውሳኔ መውሰድ አይችልም እየተባለ ይሄ ነው አገሪቱ ላይ ችግር የፈጠረው። አሁን ሶስታችሁም እንደገባኝ የህግ ተቋማት ወይም ደግሞ የህግ ስርዓት ይኖር ነው አይደለም? ለማጠቃለል ነው አቶ ሙልጌታ? ነው አቶ ጀዋር? አዎ የህግ ስርዓት ያንንም ደግሞ በዲሞክራሲያዊ ስርዓት በምርጫ አዲስ መንግስት ተመስርቶ ሀገሪቷ በህግ መሰረት ትጀምር። ሶስታችሁንም በጣም አመሰግናለሁ። አቶ አበባ እያሌው ከአዲስ አበባ፣ አቶ ሙልጌታ አረጋዊ ከዋሽንግተን ዲሲ ግን የነዋሪነታቸው በአዲስ አበባ ነው፣ እንደዚሁም አቶ ጀዋር መሐመድ ከዩናይትድ ስቴትስ፣ ሶስታችሁንም በጣም አመሰግናለሁ። ይህ የአሜሪካ ድምጽ ራዲዮ ጣቢያ ነው። አሁን የአድማጮች አስተያየት ይቀርባል ብለን ነበር፣ ሰዓት የለንም። በ2022054492 ኤክስቴንሽን 14 የምትደውሉበት ማለት ነው። አሁን ሰዓቱ ታዲያ በኢትዮጵያና በአካባቢዋ ከምሽቱ 3:34 መሆኑን የስቱዲዮ ሰዓታችን ያመለክታል። የሰኞ ምሽት ፕሮግራም ሁለተኛ አጋማሽ ተጀመረ። የአሁኑ ቦታ ታዲያ የለመደው ደግሞ የስፖርት ዝግጅት ነው። ትናንት ስፖርትን ብናነሳ የዓለም ዋንጫ ሻምፒዮና ተፈጽሟል፣ በዕለቱ ገልጠናል። ይህንንም የፈረንሳይና የክሮሽያን ጨዋታ ፈረንሳይ 4-2 በሆነ ውጤት አሸንፎ የ2018 ሻምፒዮን ይሆነበት። ዛሬ ደግሞ ሰሎሞን የስፖርቱን ጊዜ ለራዲዮ መጽሔት ሰጥቷል። እናም ዛሬ ቀኑ እሁድ መሆኑን እናስታውስ ነው ሰኞ ሳይሆን። ይህ የራዲዮ መጽሔት ዝግጅት ነው። እሁድ ሐምሌ 8 2010 ዓመተ ምህረት እሁድ ሐምሌ 8 አለን አይደለም? እሁድ ሐምሌ 8 ብለናል፣ ሰኞ አይደለም ስንል የዕለቱን መንፈስ ያመጣ ይመስላል አዲሱ። እና ዛሬ እሁድ ነው አሉ። አሁን ቀጥል። እናም ዳላስ ውስጥ የኳሱ ውድድር በተካሄደበት ስፍራ ካለው ዶም ውስጥ የኢትዮጵያ ቀን እየተከበረ መሆኑ ነው። አዲሱ ትኩሱን ስሜት የሚያመጣው ነው። ቦታው ጋር ለቀረ ነው ደግሞ እዛ ዶም ውስጥ ያለው መሰለኛው እንደገና እኛ ያልነበርነውንም ወሰድከን እኮ። በተለይ ደምቆ የተከበረው የኢትዮጵያ ቀን ነበርና ታዳሚውንም ዘና አድርጓል ነው የምትለኝ አዲሱ? አዎ፣ ፕሬዝዳንቱ ለጠቅላይ ሚኒስትር አብይ አህመድ ከህዝቡና ከፌዴሬሽኑ የተላለፈላቸውን መልእክትም ያሰማው በዚሁ ወቅት ነበር። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ
እና በደጋፊዎቻችን ስም ክቡርነቱ ላደረገልን እውቅና ከልብ አመሰግናለሁ። ያንን ያስተዋወቁት የክብር እንግዳችን ሻምበል አየለ መሐመድ